አላን ሴንት ማክሲሚን ወደ ፌነርባቼ ማቅናቱ ተረጋግቷል። ተጫዋቹ በተለይ በኒውካስል ዩናይትድ የነበረውን ስካሴ ብዙዎች ወደ ሳውዲ ፕሮሊክስ ያቀና ለምን ሚል ጥያቄ ሲያነሱ እንደነበር ይታወቃል። ገንዘብ ያው ማያደርገው ነገር የለም። ተጫዋቹ በተለይ የፈለገ ጥሩ አቅም ቢኖረውም ገንዘብ ለማግኘት ሲል በተለይ ወደ ሳውዲ ፕሮሊክ ማቅናቱ የሚታወቅ ጉዳይ ነው። ከዛም ነው እንግዲህ ኒውካስል ዩናይትድ በጊዜው በነበረው ስፖርቲንግ ዳይሬክተሩ ዳናሽ ወርዝ አማካኝነት አንቶኒ ጎርደንን ከኤቨርተን ያስፈረሙት ማለት ነው። የሆነ ሆኖ በተጠናቀቀው ውድድር ዘመን በአልአህሊ ማለት ነው ቆይታ አድርጎ እንደነበር ይታወቀ ለአላን ሴንት ማክሲሚን ማለት ነው። ከነ ሪያድ ማህሬዝ ጋር እንዲሁም ደግሞ በተለያዩ ተጫዋቾች ወደ አልአህሊ ማቅናታቸው ይታወቃል። ይህም በተለይ በዝውውር መስኮት ላይ በተለይ በሳውዲ ኢንቨስትመንት ፈንድ ስር የሚገኝ ክለብ ከመሆኑ ጋር በተያያዘ በስፋት በዝውውር መስኮት ላይ ከተንቀሳቀሱ ክለቦች መካከል አንዱ ያደርጓል አልአህሊ ሮቤርቶ ፊርሚኒዮን ጨምሮ። ከዛ ውጭ ቀደም ብዬ ጠቀስኩት ሪያድ ማህሬዝም እዚህ ክለብ ውስጥ እንደሚገኝ ይታወቃል። ና አላን ሴንት ማክሲሚንም የተጠናቀቀውን የውድድር ዘመን በሳውዲ ፕሮሊግ ቆይታ አድርጎ ነበር። ታዲያ አሁን በተለይ ጆሴ ሞሪኒዮ ፌነርባቼ ከደረሱ በኋላ እንግዲህ ያስፈረሙት የመጀመሪያው ተጫዋቻቸው ይሆናል ማለት ነው። የፈረንሳዊ የክንፍ አጥቂ መስመር ተጫዋች አላን ሴንት ማክሲሚን ብዙዎች በአውሮፓ ዋንጫ ለሀገሩን ወክሎ መጫወት አለመቻሉም ብዙም ያስቆጫቸዋል ካለው አቅም ጋር በተያያዘ ማለት ነው። እንግዲህ ቨርባል አግሪመንት ወይም ነው በቃል ደረጃ ከስምምነት ላይ ስለመድረሳቸው ነው በስፋት እየጠቆመ የሚገኘው። አላን ሴንት ማክሲሚን ያው ዋን ቪ ዋን አንድ ለአንድ የተከላካዮች ራስ ምታት መሆን የሚችል በጣም ፈጣን የሆነ ተጫዋች እንደሆነ ይታወቃል። ብዙዎች ከጀርሚ ዶኩ ጋር ያነጻጽሩታል ከማንቸስተር ሲቲ ተጫዋች ጋር ምክንያቱም ከአጨዋወት ስልት ተመሳሳይነት ጋር በተያያዘ ማለት ነው። የሆነ ሆኖ ግን ጆዜ ሞሪኒዮ መምጣታቸው ነው ተጫዋቹ ይበልጥ አምኖ ወደ ቱርክ ሱፐር ሊግ እንዲያቀና ያደረገው ማለት ነው። በውሰት ነው የሚያቀናው ተብሏል። ግን ውሰቱ ቋሚ ይሆናል የሚለው ዝርዝር ጉዳዮች ከመገለጽ ተቆጥቧል። በውሰት ግን ወደ ፌነርባቼ የሚያቀና ይሆናል። ጆዜ ሞሪኒዮ ደግሞ ተጫዋቹን በማሳመን ረገድ ትልቅ ሚና ስለመወጣታቸው ተገልጿል ማለት ነው። ከዛ ውጪ እንግሊዛዊ በጣም ጥሩ አቅም ያለው የተባለለት ወጣት ተጫዋች ሪዮን ጎምቧ ወደ ሊቨርፑል የሚያቀና ይሆናል ተብሏል። በተለይ ደግሞ የቼልሲ አካዳሚ አሁንም ቢሆን ልክ የእንግሊዙ ላማሲያ እየተባለ በቅጽል ስም እንደሚነሳ ይታወቃል። የኮባም ትሬኒንግ ማዕከል ማለት ነው። በርካታ ተጫዋቾች መነሻቸው ከዚህ አካዳሚ ወይም ደግሞ በርካታ በጣም ፍሬያማ ሊባሉ የሚችሉና በዓለም እግር ኳስ ላይ በጣም ትልቅ ተጽዕኖ ማሳደር የቻሉ ተጫዋቾች መነሻቸው የቼልሲ አካዳሚ ከመሆኑ ጋር በተያያዘ ነውና ይህም ተጫዋች በቼልሲ አካዳሚ በጣም ጥሩ እንቅስቃሴ ሲያደርግ የነበረ ተጫዋች ነው። በተለይ ንጓንቧ ማለት ነው። ሊቨርፑሎች ያዩበት ነገር አለ። በጣም ታለንት አለው፣ በጣም አቅም አለው ከሚል አንጻር በተለይ ያቀረቡለት ግልጽ የሆነ መንገድ ለመከተል ወስኗል። እሱም ሊቨርፑል ለመቀላቀል የወሰነበት ሂደት እንዳለ መመልከት ይቻላል። ወደፊት በጣም ትልቅ አቅምና ክህሎት ያዘለ ተጫዋች መሆኑን አምነውበታል። እንግዲህ ያዩት መነጽር ምን ያክል ትክክል ነው የሚለውን ጉዳይ በቀጣይ ጊዜያቶች ላይ የምንመለከት ይሆናል። 2008 የተወለደ ተጫዋች ነው። በጣም ወጣት ተጫዋች ነው እና ከዛ ጋር በተያያዘ በተለይ ደግሞ ሊቨርፑል ይበልጥ የማጥቃት እንቅስቃሴ ላይ መሰረት ያደረገ ሂደታቸው ላይ ማለት ነው ጥሩ ግብዓት ሊሆኑ የሚችሉ ወጣት ተጫዋቾች ረዘም ላለ ጊዜ ክለቡን ግልጋሎት ይሰጣሉ የሚል እምነት አለ፣ ግልጽ ነው እና ከዛ አንጻር ይህንን ተጫዋች ለማስፈረም የወሰኑበት ሂደት አለ። ተጫዋቹ እንግዲህ ዝውውሩ እንደሚቀበለው ነው ሊቨርፑልን እንደሚቀላቀል ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ሪያል ማድሪዶች ኪሊያን ምባፔ ይፋዊ የማድሪድ ተጫዋች መሆኑን የሚያሳውቁበትን ቀን ቆርጠዋል። የ25 ዓመቱ የፊት መስመር ተጫዋች ለመጀመሪያ ጊዜ እንደ ሪያል ማድሪድ ተጫዋች ሆኖ እንግዲህ ሚዲያ ፊት ሀሳቡን ይሰጣል ማለት ነው። እንግዲህ በቀጣይ ማክሰኞ ነው ቀኑ የተቆረጠው ወይም ደግሞ በፈረንጆቹ በ16 ማለት ነው እና ኪሊያን ምባፔ የሪያል ማድሪድ ተጫዋች ሆኖ እንግዲህ ይፋ የሚደረግበትን ቀን ይሆናል ተብሎ ይጠበቃል። ኪሊያን ያው በአውሮፓ ዋንጫው በተለይ በስፔን ሽንፈት አጋጥሟቸው ከግማሽ ፍጻሜው ውጪ ከሆኑበት መንገድ እንዳለ ይታወቃል እና ውድቀት ወይም ደግሞ የአውሮፓ ዋንጫ እንቅስቃሴ በጣም ደካማ ነበር ሲል የራሱን እንቅስቃሴ የተቸበት ሂደት እንዳለ ይታወቃል። ታዲያ በቀጣይ ሳምንት ማለት ማክሰኞ በክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ ጋር በጋራ በመሆን ማለት ነው በይፋ የማድሪድ ተጫዋች መሆኑንና የ9 ቁጥር ማሊያ እንደሚለብስ እንዲሁም ከሚዲያዎች ለሚነሱ ጥያቄዎች ምላሽ የሚሰጥባቸውም ይሆናል ተብሏል። ከዚሁ ከሪያል ማድሪድ ጋር በተያያዘ ለተጫዋቾቻቸው አዲስ የማሊያ ቁጥር መስጠታቸውንም ይፋ አድርጓል። እንደሚታወቀው ቶኒ ክሮስ የጀርመናዊ ድንቅ የአማካይ መስመር ተጫዋች ማለት ነው ከ10 ዓመት ቆይታ በኋላ ከሪያል ማድሪድ ጋር መለየቱና ጫማ መስቀሉም የሚታወቅ ጉዳይ ነው። ይህ በእንዲህ እንዳለ የተከላካይ መስመር ተጫዋቹ ስፔናዊ ናቾ ፈርናንዴዝም ገና በጣም ወጣት ተጫዋች እያለ ነው ሪያል ማድሪድ የተቀላቀለው ወደ 23 ክብሮችን ማሳካት መቻሉ ይታወቃል። ኢቨን የተጠናቀቀው የውድድር ዘመን ላይ የአውሮፓ ሻምፒየንስ ሊግ ከፍ አድርገው ሲያሳኩ ቡድኑ በአምበልነት እየመራ ወደ ሜዳ የገባ ተጫዋች እንደነበር አይዘነጋም። ታዲያ ወደ ሳውዲ ፕሮሊግ አቅንቷል። እንደሚታወቀው አልካዲሲያን መቀላቀሉ ይታወቃል። ስለዚህ ክሮስ ሲለብሶ የነበረው የ8 ቁጥር ማሊያ ከነ ሚናው ማለት ነው ጭምር ለፌዴሪኮ ቫልቬርዴ የሚሰጥ ይሆናል ተብሎ ነው የሚገመተው በቀጣይ ውድድር ዘመን። ከዛ ውጭ ናቾ የለብሶ የነበረው የ6 ቁጥር ማሊያ ደግሞ ለኤድዋርዶ ካማቪንጋ እንደሚሰጠው ክለቡ ይፋ አድርጓል። ሚናው ውሳኔ ላይ ይሰጠዋል የሚለው ጉዳይ የሚጠበቅ ነው የሚሆነው በተለይ ካርሎ
አንቾሎቲ ተረጋጋሚ በሆነ መልኩ በተለይ ጉዳት የሚያስተናግዱ የማል ተከላካይ መስመር ተጫዋቾች ሲኖሩ ኦርሌን ቹዋሜኒን ወደ ተከላካይ መስመር ጎትተውት ከሩዲገር ጋር እየተጣመረ ጨዋታውን ሲያከናውን ተመልክተናል። በተለይ ደግሞ በዚህ ውድድር ዘመን ላይ ይበልጥ የተጫዋቾች የመከላከል ክፍተት ወይም ደግሞ በጉዳት ምክንያት ቡድኑን ሲያገለግሉ የቆዩ ተጫዋቾች እንደነበሩ አይዘነጋም። በተለይ ናቾ መኖሩ ነው እንጂ አሁንም ቢሆን እንደነ ቹዋሜኒ ወይም ደግሞ እንደነ ካማቪንጋ በዚህ ቦታ ላይ እንዲሰለፉ ሊገደዱ የሚችሉበት ሂደት እንዳለ ይታወቃልና በቀጣይ በተለይ ደግሞ ሪያል ማድሪድ አሁንም ቢሆን የተከላካይ መስመር መሳሳት ይታይበታል። ሩዲገር፣ ኤደር ሚሊታውና ዴቪድ አላባ ብቻ ነው ያሉት በማል ተከላካይ ዘርፍ ማለት ነው። በርካታ ጨዋታ ነው የሚከናወነው በአንድ አመት ውስጥ እንደሚታወቀውና በዝውውር መስኮቱ ላይ አንድ የተከላካይ መስመር ተጫዋች ማያስፈርሙ ከሆነ የስድስት ቁጥር ማሊያ ብቻም ሳይሆን ሚናም እንዲሁ አንድ ላይ ለካማቪንጋ ሊሰጥም ይችልበት እድል እንዳለ ተገምቷል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ማስፈረም የሚፈልጉ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ስም ዝርዝር ላይ ቤን ቺልዌል ስሙ እንደሚገኝና አስገራሚ በሆነ መልኩ ተጫዋቹንም ለማስፈረም ጥረት ሊያደርጉ እንደሚችሉ ተዘግቧል። እንግዲህ ማንቸስተር ዩናይትድ በገበያው ላይ ጥሩ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች እያፈላለጉ እንደሆነ ግልጽ ነው። እንግዲህ በተጠናቀቀው የውድድር ዘመን ላይ በተለይ ማንቸስተር ዩናይትድ ይህ ቦታ በጣም በትልቁ ክፍተት ሲነሳበት የቆየና እጅጉን ሳስቶ የተመለከትነው ቦታ እንደነበር እናስታውሳለን። በተለይ ደግሞ ይህንን ቦታ ለመጠገን አሁን ወይም ደግሞ ለማደስ በዝውውር መስኮቱ ላይ በንቃት ለመንቀሳቀስ ያሰቡት ቀያዮች ሰይጣናት በቼልሲ በተለይ ደግሞ በአሰልጣኝ ኤንዞ ማሬስካ ስር የመሰለፍ እድልን የሚያገኝ የማይመስለውን እንግሊዛዊውን ቤን ቺልዌል ለማስፈረም ጥረት እንደሚያደርጉ ጊቭ ሚ ስፖርት በዘገባው ይዞት የወጣው መረጃ ያመላክታል። እንግዲህ አስገራሚ በሆነ መልኩ ነው ይህ ጉዳይ እየተነሳ የሚገኘው። እንግዲህ ሉክ ሾው በተጠናቀቀ የውድድር ዘመን 12 ጨዋታዎች ላይ ብቻ ነው ተሰልፎ የተጫወተው። ያ በተለይ ደግሞ መጥፎ የጉዳት ሪከርዶች መልሰው ያገረሹበት የሚመስል የውድድር ዘመን ነው ከዩናይትድ ጋር ያሳለፈው ቢባል ማጋነን የሆነም የሉክ ሾው ጉዳይ ማለት ነው። ከዛ ውጪ ታይሬል ማለት ማሌሲያ ይህ ኔዘርላንዳዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ከናካቴው በተለይ አንድም ጨዋታ ሳንመለከተው ወይም ሳይሰለፍ ለቡድን ግልጋሎት ሳይሰጥ የውድድር ዘመኑን ያጠናቀቀ ተጫዋች መሆኑ አይዘነጋም። ዩናይትድ እንደ ክለብ ስምንተኛ ደረጃን ይዞ እንዲያጠናቀቁ በክለቡ ታሪክ ውስጥ በጣም አስከፊ የሚባለውን ደረጃ በፕሪሚየር ሊጉ ይዘው እንዲያጠናቀቁ አንዱ ምክንያት ይህ እንደነበር ይታወቃል። ኢቨን በተለይ ደግሞ አሰልጣኝ ኤሪክ ቴነግ የሕክምና አባሎቻቸውንም በአደባባይ በሚዲያ ወጥተው ሲያሰጧቸው እንደነበር ተመልክተናል። የነገሩኝ ነገር ሌላ በተለይ ካሉት ቀን በኋላ ሌላ ምክንያቱም ከአንድ ወር በኋላ ወደ ጉዳት ይመለሳሉ ምንም ችግር የለም የሚል ነገር ይነግሩኛል። ከአንድ ወር በኋላ አስጠብቅ እነሱ አሁንም ጉዳት ላይ ናቸው። ይባስ ብሎ በውሰት ያመጣሁትንም ተጫዋች ጥር ወር ላይ ክለቡን እንዲለቅ ያደረግኩት የእነሱን ቃል አምኜ ነበር፣ ዋጋ አስከፍለውኛል የሚል ነገር አንስቶ እንደነበር አይዘነጋም። እና አሰልጣኝ ኤሪክ ቴን ሃግ በዩናይትድ ቤት የሚያቆያቸውን ውል እስከ 2026 ማራዘማቸው ይታወቃል። ማደስ የሚፈልጉት የቡድናቸው ክፍል መካከል አንዱ ደግሞ የግራ መስመር ተመላላሽ የተከላካይ ስፍራቸውን ነው። ከዛ አንጻር እንግሊዛውያን ቺልዌል ጥሩ አማራጭ አድርገው እየተመለከቱት እንደሚገኙ ተገልጿል። እንግዲህ ቺልዌል የቼልሲ ቆይታው መልካም ነበር ልንለው ምንችለው አይደለም። እርግጥ ነው በዋንጫዎች ረገድ ከተመለከትን የአውሮፓ ሻምፒየንስ ሊግንም ጭምር ያሳካ ተጫዋች ነው። ግን የማርክ ኩሪያ ተጠባቂ ሆኖ ከማግኘቱን በተጨማሪ ራሱን ማለት ነው ከጊዜ ወደ ጊዜ በአቋምም እየወረደ የመጣ እንቅስቃሴ የሚያሳይ አይነት ተጫዋች ሆኖ የተመለከት ነው የምንገኘው ቤን ቺልዌልን። በተለይ ተጫዋች በአንድ ወቅት እኮ የዓለማችን በጣም ከሚገኙ በጣም ምርጥ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው እስኪባል ድረስ ድንቅ ክህሎት ባለቤት እንደነበር አይዘነጋም። በጣም ጥሩ የሚባል የሜዳ ላይ እንቅስቃሴ የሚያሳይም ተጫዋች ነበር። ግን በጊዜ ሂደት በተለይ ደግሞ 50 ሚሊዮን ፓውንድ ወጥቶበት ሰማያዊዎቹን ከተቀላቀለ በኋላ ከከፍታ ዘመኑ ቀስ በቀስ እየተንሸራተተ መምጣቱን መመልከት ይቻላል። በሳምንት 200 ሺህ ፓውንድ የሚያገኝበት ውል ፈርሞ ወደ ቼልሲ እንዳቀና ይታወቃል። በአራት ዓመት የክለቡ ቆይታው 106 ጨዋታዎች ላይ ብቻ ነው ተሰልፎ አገልግሎት መስጠት ይቻለው። ስለዚህ ዩናይትዶች ከሉክ ሾው መለስ ቀለስ ያለ የጉዳት ዜና ያለበት ወይም ደግሞ ጉዳቶችን የሚያስተናግድ ተጫዋች ለማስፈረም ለምን ጥረት ያደርጋል የሚል ሀሳቦችን እየሰነዘሩ የሚገኙ ደጋፊዎች ቢኖሩም ተጫዋቹ ደግሞ በሚኖረው የሜዳ ላይ እንቅስቃሴ ምናልባትም በተለይ በአዲስ ክለብ በአዲስ ማንነትና በአዲስ እንቅስቃሴ ተጫዋቾች ብዙ ጊዜ ሊመጡ ይችላሉ ተብሎ ይገመታል። አንዳንዴ የሚያከናውኑት ዝውውር ለክፉ ይሰጣቸዋል፣ አንዳንዴ ደግሞ የሚያከናውኑት ዝውውር እግር ኳስ ህይወታቸውን ቀና ያደርገዋልና ለተመሳሳይ በሆነ መልኩ ቤን ቺልዌልም ወደ ማንቸስተር ዩናይትድ በማቅናት ይበልጥ በተለይ እድሎችን ከማግኘት ጋር በተያያዘ እንዲሁም ደግሞ ከአሰልጣኙ ታክቲክ ጋር ምቹ ሊሆን የሚችል አጨዋወት ስልት ሊኖረው ይችላል ተብሎ ይገመታልና ከዛ አንጻር ዩናይትዶች በስም ዝርዝራቸው ውስጥ የቺልዌል ስም ዝርዝር አለ ወይም ደግሞ በዚህ ቦታ ላይ ማስፈረም የሚፈልጉት ተጫዋች ስም ዝርዝር ውስጥ ቺልዌል ስም ይካተታልና ምን ያክል ጥረት ያደረጋሉ ተጫዋቹ ለማስፈረም የሚለው ጉዳይ የሚታይ ነው የሚሆነው። እንደ አማራጭ ደግሞ ሚሎስ ኬርኬዥንም እየተከታተሉት ይገኛሉ። ይህም ሌላው የበርንማውዝ የተመላላሽ ሃንጋራዊ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች እንደሆነ ይታወቃል። ሁለቱም በዋናነት ማንቸስተር ዩናይትድ ትኩረት እያደረገባቸው እንደሚገኝ መረጃዎች በስፋት ጠቁመዋል። ከዛ ውጪ አርሰናል ግብ ጠባቂ ዳን ቤንትሌን ለማስፈለም በተለይ ያቀረቡት ጥያቄ
ውድቅ ተደርጓል። ይህንን እንግሊዛዊ የ30 ዓመት ግብ ጠባቂ በተለይ ከወልቨር ሃምተን ወንደርስ ወይም ደግሞ ከወልቭሶች ለማስፈረም ነው አርሰናል ውስጥ ጥያቄ ያቀረቡት። ገንዘቡ አናሳ ነው በሚል ነው ጥያቄያቸው ውድቅ የተደረገው። የዴቪድ ኦርነስቲን ለአትሌቲክ ለተሰኘው ሚዲያ የሚዘግበው ጋዜጠኛ እንደዘገበው ከሆነ ወይም ደግሞ የእሱ ዘገባ እንደሚያመላክተው ከሆነ አርሰናል ይህንን ግብ ጠባቂ ሶስተኛ የግብ ጠባቂ አማራጫቸው ለማድረግ ማለት ነው ጥረት ቢያደርጉም በወልቭስ ተቀባይነት ሳያገኝ ከወዱ ጥያቄያቸው ውድቅ ስለመደረጉም ዘግቧል ማለት ነው። ተጫዋቹ ገና የ8 ዓመት ህፃን እያለ የአርሰናልን አካዳሚ መቀላቀሉ ይነገራል። እስከ 15 ዓመቱም ድረስ ቆይታ አድርጎ ነበር በአርሰናል አካዳሚ፣ በተለይ በሄሊንድ አካዳሚ ማለት ነው። አርሰናል በተለይ አቀረበ የተባለው ገንዘብ በምን መልኩ ያሻሽሏል የሚለው ጉዳይ በቀጣይ የሚጠበቅ ነው የሚሆነው፣ በተለይ ለግብ ጠባቂ ያላቸው ፍላጎት ምን ያክል ነው የሚለውን ስለሚገልጽ ማለት ነው። ምክንያቱም እስካሁን ድረስ አንድም ተጫዋች ይፋ በሆነ መልኩ አላስፈረሙም። ያው ካላፊዮሪ ፈራሚያቸው ይሆናል ተብሎ ይገመታል እስከዚህ ሳምንት ድረስ ማለት ነው። ቢሆንም ግን እስካሁን ያው ይፋ በሆነ መልኩ በተለይ ውሉን ቋሚ ያደረገው ተጫዋች ዴቪድ ራያ ነው እንጂ አዲስ ፈራሚ እስካሁን አልተመለከትንም። እና ይህንን ግብ ጠባቂ የዴቪድ ራያ ና የአሮን ራምስዴል በተለይ በአርሰናል ክለብ የመቆየቱ ነገር አጠራጣሪ ነው። ይህንን ግብ ጠባቂ በተለይ ሁነኛ በሆነ መልኩ ለመተካት በማሰብ ሶስተኛ ተጠባቂ ግብ ጠባቂም እንዲሆን እንዲሁም ደግሞ ራምስዴል ከሄደ ደግሞ ወይም ደግሞ ከክለቡ ጋር የሚለያይ ከሆነ ደግሞ ሁለተኛ ተጠባባቂ ግብ ጠባቂ እንዲሆን ለማድረግ በማሰብ ያቀረቡት የመጀመሪያ ጥያቄ ውድቅ ሆኗል። ሁለተኛ ጥያቄ ያቀርባሉ ወይ የሚለው ጉዳይ ግን በቀጣይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ዳን ዶዬ ለማስፈረም እንቅስቃሴ መጀመራቸውን የተጫዋቹ ወኪል ተናግሯል። እንግዲህ ቀያዮቹ ሰይጣናት በዝውውር መስኮቱ አለብኝ የሚሉትን ክፍተት ለመሙላትና በቀጣይ የውድድር ዘመን ስብስባቸውን ይበልጥ አጠናክሮ ለመቅረብ በጣም ከፍተኛ ጥረት እያደረጉ ይገኛሉ። እንግዲህ ለወጣቶች በራቸውን ክፍት እንደሚያደርጉ የተናገሩት የክለቡ አነስተኛ ድርሻ ባለቤቱ ሰር ጂም ራትክሊፍ፣ በተለይ ደግሞ በክለቡ አዲሶቹ ስፖርቲንግ ዳይሬክተሮችና ቴክኒካል ዳይሬክተር እየተመሩ በተለይ ደግሞ ወደ ክለቡ ወጣት ተጫዋቾችና ረዘም ላለ ጊዜ ለክለቡ ግልጋሎት መስጠት የሚችሉ ተጫዋቾች ላይ ትኩረት አድርገው እንደሚንቀሳቀሱ ሲናገሩ መቆየታቸውም አይዘነጋም። አመርቂ እንቅስቃሴን በተለይ ደግሞ በአውሮፓ ዋንጫው ዘንድሮ የአውሮፓ ዋንጫ ላይ በጣም አመርቂ እንቅስቃሴን ካሳዩና ከደመቁ እንዲሁም የግል እንቅስቃሴያቸውን አውጥተው ካሳዩ ተጫዋቾች መካከል አንዱ የስዊዘርላንድ ብሔራዊ ቡድን የክንፍ አጥቂ መስመር ተጫዋቹ ዳን ዶዬ ይጠቀሳል። ይሄ በተለይ ደግሞ የክንፍ አጥቂ መስመር ተጫዋች እንደሆነ ይታወቃል። በአውሮፓ ዋንጫው በተለይ ደግሞ ስዊዘርላንድ በእንግሊዝ በመለያ ምቶች ተሸንፋ ከውድድሩ እስክትሰናበት ድረስ የነበረው ሚናና እንቅስቃሴ አመርቂና ከፍተኛ እንደነበረ ይታወቃል። 23 ዓመቱ ላይ ነው የሚገኘው ዳን ዶዬ። በክለቡ በተለይ ደግሞ በቦሎኛ ቤት ነበር ቆይታ ያደረገው በተጠናቀቀው የውድድር ዘመን። ምንም ቦሎኛ በአውሮፓ ሻምፒየንስ ሊግ ትኬት መቁረጥ ያስቻላቸውን እንቅስቃሴ ቢያደርጉም ተጫዋቹ ግን የነበረው አስተዋጽኦ ከፍተኛ ነው የሚባል አይደለም። በቲያጎ ሞታ በተለይ ቋሚ በሆነ መልኩ የሚሰለፍ አይነት ተጫዋችም አይደለም፣ ግን በሚሰለፍባቸው ውስን ጨዋታዎችም አመርቂ እንቅስቃሴን ከማሳየት ግን ወደኋላ የሚል አይነት ተጫዋች አይደለም። እንደው ቁጥራዊ መረጃዎቹን ተመልክተን ካነሳን ነው በተለይ አስተዋጽኦ አነስተኛ ነው ብለን እንድንወስድ የሚያደርገን እንጂ 3 ጎል አስቆጥሯል፣ 5 ኳስ አመቻችቶ ማቀበል ችሏል በተጠናቀቀው የውድድር ዘመን ለቦሎኛ ማለት ነው። ይሄ ደግሞ በሚሰጠው እድል በሚገባ ተጫዋቹ ውጤታማ እንቅስቃሴ እንደሚያደርግ ማሳያ ነው ብለን ልንወስደው እንችላለን። በአውሮፓ ዋንጫው ደግሞ የነበረው ሚና እጅግ ከፍተኛ እንደነበር መመልከት ይቻላል። በጣም ሌላ አይነት ተጫዋች እንዲመስል አድርጎታል። ከዛ በተጨማሪ እንቅስቃሴው በተለያዩ ክለቦች እንዲፈለግ ምክንያት ሆኗል። የተለያዩ ክለቦች አሁን ባለው ወቅት ሁኔታ ጥያቄ እያቀረቡ ይገኛሉ። በዋናነት ናራ ዙሪዎቹ ወይም ደግሞ ኢንተር ሚላኖች የተጫዋቹን ግልጋሎት ለማግኘት እንደሚፈልጉ በይፋ ተናግረዋል ተብሏል። ከዛ ውጪ ብሊክ የተሰኘው የስዊዘርላንድ ሚዲያ ደግሞ ማንቸስተር ዩናይትድ ተጫዋቹ ላይ ፍላጎት ማሳደሩን ገልጿል። ከዛ በተጨማሪ ፉሃድ አዳምሰን ወይም ደግሞ የተጫዋቹ ወኪል ነው የግለሰብ ተጫዋቹ ዩናይትድን ጨምሮ ከተለያዩ ክለቦች ጋር ስሙ መያያዙ እውነት ስለመሆኑ እንዲሁ ማረጋገጫ የሰጠበት ሂደት አለ ማለት ነው። እንግዲህ ክለቡ ያው 25 ሚሊዮን ፓውንድ ገደማ ይጠይቃሉ ተብሎ ነው የሚገመተው ቦሎኛ ማለት ነው። እንግዲህ አማራጭ የክንፍ አጥቂ መስመር ተጫዋች ለማስፈረም ጥረት እያደረጉ የሚገኙት ዩናይትዶች በቀጣይ የሚያደርጉት ጥረት ይጠበቃል። ምክንያቱም ሜሰን ግሪንውድን ለኦሎምፒክ ዴ ማርሴይ አሳልፈው ለመስጠት ከጫፍ የደረሱ ይመስላል። ምክንያቱም ማርሴይ ያቀረበውን ገንዘብ ተቀብሏል። ተጫዋቹ ግን በተለይ ጥያቄውን ለመቀበል ፈቃደኛ አይደለም እያሉ የሚገኙ መረጃዎች አሁን እየወጡ ይገኛሉ። ከሜሰን ግሪንውድ ጋር በተያያዘ ክለቡ ቢስማማም ተጫዋቹን ማሳመን ይጠይቃቸዋል ማለት ነው ሮቤርቶ ዲ ዘርቢ። ይህ በእንዲህ እንዳለ በዛ ቦታ ላይ ማለትም በክንፍ አጥቂ መስመር ቦታ ላይ የአንቶኒ ዶ ሳንቶስ ምናልባት በቀጣይ ውድድር ዘመን ላይ ታድሶ የመጣ ክህሎት ከሌለው በስተቀር ተጫዋቹ በጣም የኪሳራ ምሳሌ ከመሆኑ ወደኋላ ሚል አይመስለኝም በዩናይትድ ቤት። በተለይ ደግሞ በርካታ ገንዘቦች ነው የወጡበት፣ ወደ 75 ሚሊዮን ፓውንድ ነው የወጣበት ወደ አያክስ ወደ ማንቸስተር ዩናይትድ ሲያመራ ማለት ነው። የተጠበቀበትን አንድ አራተኛ እንኳን ወይም ደግሞ የወጣበትን ወጪ አንድ አራተኛ እንኳን በማንቸስተር ዩናይትድ ማሊያ አሳይቷል ተብሎ ከማይነሱና ጣት በተደጋጋሚ ከሚቀሰርባቸው ተጫዋቾች መካከል አንዱ ሆኗል። ኢቨን በተለይ ደግሞ አሰልጣኝ ኤሪክ ቴን ሃግም የመጫወት እድል እየነፈጉት ነበር። በተለይ በተጠናቀቀ የውድድር ዘመን ላይ የተቀያሪ ወንበር ተጫዋች ሆኖ አርፎታል። በተለይ አሌሃንድሮ ጋርናቾ በዛ ቦታ ላይ ያለ ቦታው እንዲጫወት ሲገደድ እንደነበር ተመልክተናል በዩናይትድ ቤት ማለት ነው። ይህ ከሚሆን ጋርናቾ በቦታው እንዲጫወትና ወይም በማርከስ ራሽፈርድ ቦታ ላይ ማለት ነው። ማርከስ ራሽፈርድ በዩናይትድ ቤት የሚኖረው ቆይታ ራሱን የቻለ ሌላው አጠራጣሪ ጉዳይ ቢሆንም ዳን ዶዬ የከፈረመ ግን በቀይ መስመር የማጥቃት እንቅስቃሴ ሲሆን በዋናነት በኃላፊነት በመውሰድ
ጨዋታዎች ይመራል ተብሎ ይገመታል ማለት ነው። ከዛ ውጪ በተለይ ማንቸስተር ዩናይትድ የቦሎኛ አጥቂ መስመር ተጫዋች ጆሹዋ ዚርክዚ የመጀመሪያ ፈራሚያቸው የመሆን እድሉ ሰፊ መስላል። በተለይ ደግሞ ትላንትና ኔዘርላንድስ በእንግሊዝ ከተሸንፋ ከአውሮፓ ዋንጫ ውጪ መሆኗን ተከትሎ አሁን ባለው ወቅት ሁኔታ ዝውውሮች የሚቀላጠፉበት ነው። ማቲያስ ዴሊትም ሆነ ጆሹዋ ዚርክዚ ከክለባቸው ማነው ከብሔራዊ ቡድናቸው ጋር ሚሊያዩ ይሆናል። በተለይ ደግሞ አሁን የረፍት ጊዜያቸውን ላይ ትኩረት የሚያደርጉበትና በአጭር ጊዜ ውስጥ ወደ ቅድመ ውድድር ዝግጅት የሚመለሱበት ሂደት ነው የሚኖረው። በዚህ ጊዜ ላይ ደግሞ ይበልጥ ዝውውሮቻቸው ተቀላጥፎ ይከናወናሉ ተብሎ ይገመታል። ታዲያ የዚርክዚ የቦሎኛ ቡድን አጋር የነበረው ዳንዶዬ ለማስፈረም በኦልትራፎርድም ይበልጥ የእነዚህ ሁለት ተጫዋቾች የማጥቃት እንቅስቃሴ ጥምረት ምን ያስመለክተናል የሚለው ጉዳይ የሚጠበቅ ይሆናል። ዩናይትድ ግን ምን ያክል ጥረት ያደርጋል የሚለውም ጉዳይ ለዳንዶዬ የሚጠበቅ ይሆናል ማለት ነው። ምክንያቱም የዚርክዚን ጉዳይ አጠናቀውታል። ይህንነስ ተጫዋች ለማስፈረም ምን ያክል ጥረት ያደርጋሉ የሚለው ጉዳይ በቀጣይ ይጠበቃል። ከዛ ውጪ አሁንም ውዝግቦች መነሻ የሚሆነው ዳኛ አንቶኒ ቴለር ጓዙን ይዞ ወደ እንግሊዝ እንዲመለስ ተወስኖበታል። እንግዲህ ምናልባትም የፍጻሜ ጨዋታ በተለይ በአውሮፓ ዋንጫው የመምራት እድል ሊኖረው ይችላል ተብሎ ሲነሳም እንደነበር አይዘነጋም። አሁን ግን ጣሊያናዊ ዳኛ ዳንኤል ኦርሳቶ የፍጻሜውን ጨዋታ የመዳኘት እድላቸው በጣም ስለመስፋቱና ምናልባትም ይህ የ54 ዓመት ጣሊያናዊ የአውሮፓ ዋንጫ የፍጻሜውን ጨዋታ እንደሚዳኙ ነው በርካቶችም እየጠቆሙ የሚገኙት። እንግሊዝ አልቢትር አንቶኒ ቴለር ያው ልምድ ካለውና በ2010 ጀምሮ የፊፋ ፈቃድ ወይም ላይሰንስ በማግኘት ኢንተርናሽናል ጨዋታዎችን ሳይቀር መዳኘት የቻለ እንግዲህ ዳኛ ነው። ውዝግቦች ግን አያጡትም። ሁሌም ቢሆን እንግሊዛዊ ዳኛ ትልቅ ጨዋታ ማይዳኝበት ምክንያቱ እንደ አንቶኒ ቴለር አይነት ዳኞች ስላሉ ነው በሚል ምሳሌ እስኪሰጥበትም ድረስ የደረሰ ግለሰብ እንደሆነ ይታወቃል። በአውሮፓ ዋንጫው የሩብ ፍጻሜ ጨዋታ ላይ አዘጋጁ ሀገር ጀርመንና ስፔን ባደረጉት የሩብ ፍጻሜ ጨዋታ ላይ በተለይ በመሀል ዳኝነት መርቶ ነበር ጨዋታውና ባቸው ውጤት እየተጓዘ በነበረበት ሰዓት ላይ ጀማል ሙሲያላ የሞከረውን ኳስ የማርክ ኪሪያ እጅ በደንብ ነክቶ የነበረ ቢሆንም አንቶኒ ቴለር ግን ፍጹም ቅጣት ምት አያሰጥም ሲሉ ከልክለውታል። እና በተለይ ደግሞ ጨዋታው በስፔን አሸናፊነት ከተጠናቀቀ በኋላ ከ32 ሺህ በላይ የሚሆኑ ጀርመናውያን ጨዋታውን ተዘርፈናል ይደገም የሚል ፒቲሽን ሲያሰበስቡም እንደነበርና ዳኛው ይጠየቅ ሲሉ ቅሬታ ማሰማታቸውም አይዘነጋም። ይህንን ተከትሎ ዩኤፋ አንቶኒ ቴለር በጨዋታው የወሰነው ውሳኔ በተለይ ደግሞ ትክክል መሆኑና የኩኩሪያ ኳስ 16:53 በእጁ ቢነካም ኳሱ ሲመታ የኩኩሪያ እጅ ተፈጥሮ የሰውነት አቋሙ ላይ ስለነበር ብዙም አያሰጥም ማለታቸው ልክ ነው ብሎ ውሳኔያቸውን የደገፈ ቢመስልም ወደ ሀገራቸው እንዲመለሱ አድርጓል ማለት ነው። ከአውሮፓ ዋንጫው በኋላ ፊሽካቸውን ይሰቅላሉ ተብሎ የሚጠበቁት ጣሊያን አልቢትር ዳንኤል ኦርሳቶ የፍጻሜውን ጨዋታ የመዳኘቱን እድላቸው ግን ስለመስፋቱ ተጠቁሟል። ይህ በእንዲህ እንዳለ በተለይ ደግሞ በትላንትናው ጨዋታ ላይ ሃሪኬን እንዲሁ የተሰጠው የፍጹም ቅጣት ምት በጀርመናዊ ዳኛ ፌሊክስ ዋየር ማለት ነው ግልጽ በሆነ መልኩ ያሰጠ ላያሰጠ የሚለው ጉዳይ ዲቤተብል ሆኗል፣ ወይም ደግሞ መከራከሪያ ጉዳይ ሆኗል ራሱን በቻለ መልኩ ማለት ነው። እና በአውሮፓ ዋንጫ ላይ ግልጽ በሆነ መልኩ የማርክ ኪሪያ በተለይ ኳስን በእጅ የነካበት ሂደት የሩብ ፍጻሜው መርሃ ግብር ላይ ማለት ነው ነገሮች መቀየር የሚችል ነበር። ምናልባት ቪኤአር ተመልክተው ቢሆን ኖሮ ውሳኔያቸው ሊቀይሩ የሚችሉበት ሂደት አለ። እያንዳንዱ ስሎ ሞሽን ወይም ደግሞ በመልሶ እይታ ሁሉም ነገር ጥፋት ነው የሚመስለው። እንደሚታወቀው በቫር ሲመለከቱት ዳኞች በተደጋጋሚ የመስጠት ወይም ደግሞ ፍጹም ቅጣት ምት የመስጠት እድላቸው በጣም ከፍተኛ እንደሆነ ይታወቃል። ና የሃሪኬን ጉዳይም ተመሳሳይ በሆነ መልኩ ነው። ለሞከረው ሙከራ የደምፍሪስ አስተዋጽኦ በጣም አናሳ ነው፣ ወይም ደግሞ ከሞከረው በኋላ ነው ምናልባትም ጥፋቱ ከተሰራም ተሰራ ሊባል የሚችለው። ና ከዛ አንጻር ብዙ ውዝግቦችን ያስነሳ ጉዳይ እንደሆነ ይታወቃል። ቢሆንም ግን በአውሮፓ ዋንጫ የዳኝነቱ ሂደት አሁንም ቢሆን አወዛጋቢነቱ እንደቀጠለ መመልከት ይቻላል። ከዛ ውጪ ሮሜሉ ሉካኩ ናፖሊ ለመቀላቀል ከጫፍ ደርሷል ሲል ታማኙ ጋዜጠኛ ጂያን ሉካ ዲማርዞ ዘግቧል። እንግዲህ ግዙፉ ቤልጅየማዊ አጥቂ መስመር ተጫዋች ሮሜሉ ሉካኩ ከቀድሞ አሰልጣኙ አንቶኒዮ ኮንቴ ና ከ2023 የስኩዴቶ ክብር አሸናፊዎቹ የደቡብ ጣሊያኑ ክለብ ናፖሊ ለመቀላቀል ተቃርቧል ሲል ዘግቧል። ምክንያቱም ያው በግል ጥቅማ ጥቅም ወይም ደግሞ ፐርሰናል ተርሞን ተስማምቶ ስለጨረሰ ነው። በውሰት በተለይ ደግሞ በስታዲዮ ኦሎምፒኮ ሮማ ቤት ያሳለፈው ተጫዋች ሮሜሉ ሉካኩ ጥሩ የሚባል ጊዜዎችን በተለይ ደግሞ በጆዜ ሞሪኒዮ ጥሪ ካቀረበለት በኋላ ማለት ነው ከኛ አሰልጣኝ ጋር ጥሩ ጊዜ እንዳሳለፈ መመልከት ይቻላል። በግሉ ያው ናፖሊ ቅድሚያ ቪክተር ኦስሜን መሸጥ ግን ይጠበቅባቸዋል። በነገራችን ላይ ተጫዋቹ ከተለያዩ ክለቦች ጋር ስሙ እየተያዘ ይገኛል። በጣም በተጋነነ ዋጋ ከክለቡ ጋር ይለያያል ተብሎም ከሚጠበቁ ተጫዋቾች መካከል አንዱ ቪክተር ኦስሜን ነው። ይህ በእንዲህ እንዳለ በ2021 ከኢንተር ሚላን ከናራ ዙሪዎቹ ጋር የስኩዴቶን ክብር በጋራ ማሳካት የቻሉት አንቶኒዮ ኮንቴ ና ሮሜሉ ሉካኩ ዳግም በናፖሊ ቤት በሌላ ክለብ ማለት ነው በደቡብ ጣሊያኑ ክለብ ሊጣመሩ ስለመሆኑ ጂያንሉካ ዲማርዞ ዘግቧል ማለት ነው። ኮንቴ ያው የሉካኩ አድናቂ ብቻም አይደለም የተጫዋቹን አቅም አውጥቶ መጠቀም የሚችልም አሰልጣኝ ነው። ከዚህ በፊት የጁቬንቱስ ና የቼልሲ አሰልጣኝ በነበረበት ሰዓት ላይ ተጫዋቹን ለማስፈረም ከፍተኛ ጥረት አድርጎ እንደነበር አይዘነጋም። በተለይ የቼልሲ አሰልጣኝ በነበረበት ሰዓት ላይ ወደ ቼልሲ ያቀና ሲባል በተለይ ጆዜ ሞሪኒዮ ወደ ማንቸስተር ዩናይትድ እንዲያቀና ማድረጋቸው አይዘነጋም። አሁንም ኦስሜን ከክለቡ ጋር በተለይ ከናፖሊ ጋር ማለት ነው ሚሊያ የተጫዋች ከመሆኑ ጋር በተያያዘ ሉካኩ መዳረሻው ዲየጎ አርማንዶ ማራዶና ይመስላል። ግን መጀመሪያ መቅደም ያለበት ና ያው ቪክተር ኦስሜን መጀመሪያ መሸጣቸውን እርግጠኛ ሳይሆኑ ሮሜሉ ሉካኩን አያስፈርሙትም ተብሎ ነው የሚገመተው። እንግዲህ ሮሜሉ ሜናማ ሉካኩ ቤሊንጎሊ የቼልሲ ቅድ ውስጥ ያለ ተጫዋች አይደለም። በኤንዞ ማሬስካም እድል የሚሰጠው
አይነት ተጫዋች አይደለም። እድሜም ከዛ በተጨማሪ ደግሞ በአሰልጣኙ ያጮት ስልት ተጫዋቹ የሚዋቀር ወይ ደግሞ የሚቀሸር አይነት ተጫዋች አይደለም። ከዛ አንጻር በማሬስካ ብዙም ፊት የማይሰጠው ወይ ደግሞ ድል የሌለው ቦታ የሌለው አይነት ተጫዋች ነው። በነገራችን ላይ ቼልሲዎች ለምድ በይፋ ጀምሯል። ኤንዞ ማሬስካ ሁለተኛ የትሬኒንግ ሴሽኑን ከቡድኑ ጋር ወይ ደግሞ በአውሮፓ ዋንጫም ጥሪ ካልተደረገላቸውና ረፍት ካደረጉ ተጫዋቾች ጋር ነው። ሪስ ጀምስ እና ትሬቨር ቻሎባ እና ቺልዌልን ጨምሮ በርካቶች በኮባም ትሬኒንግ ማዕከል ተገኝተው ልምድ እየሰሩ ይገኛሉ። አሁን ባለው ወቅት ሁኔታ ሮሜሉ ሉካኩ ግን ክለቡን መልሶ እስካሁን እንዳልተቀላቀለ ነው የተገለጸ የሚገኘው። በ2021 የክለቡ ሪከርድ በሆነ ዋጋ ማለትም በ115 ሚሊዮን ፓውንድ ቢያስፈርሙትም የተጠበቀበትን እንቅስቃሴ ማሳየት እንዳልቻለ ይታወቃል። ይባስ ብሎ ደግሞ ከአሰልጣኙ ቶማስ ቱሄል ጋር አለመጣጣምና አለመግባባት ውስጥም ገብቶ እንደነበር አይዘነጋም። ከዛን ወዲህ ወደ ሌሎች ክለቦች በተለያየ ጊዜያቶች ላይ ማለት ነው በውሰት ሲንከራተት የቆየ ተጫዋች ነበር። አሁን ግን ቼልሲ የጠየቁት የሚገኙትን 40 ሚሊዮን ፓውንድ ገደማ ነው። ያንን ገንዘብ ወይ በማቅረብ ወይ ደግሞ በመደራደር ተጫዋቹን ለማስፈረም ከፊት የሚገኘውና እየመራ የሚገኘው ክለብ ናፖሊ ስለመሆኑ ማንሳት ይቻላል። የጊዜ ጉዳይ ነው እንጂ በተለይ በቀጣይ ውድድር ዘመን ላይ ናፖሊ በውድድር ዘመኑ በተለይ የሚያደርጋቸው እንቅስቃሴዎች ላይ ከፊት የምንመለከተው ተጫዋች ሮሜሉ ሉካኩ ይሆናል የሚሉ መረጃዎች ግን በስፋት እየወጡ ይገኛሉ። ጃንሉካ ዲማርዞ ደግሞ ያንን ነገር አረጋግጦ ይገኛል። ለዛሬ ስላችሁ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።